ሩሲያ ከህዋ የሚወነጨፍና በህዋው ላይ ያሉ ማንኛውንም ሳተላይቶች ማውደም የሚያስችል መሳሪያ እየሰራች ነው በሚል በአሜሪካ በኩል ክስ ቀርቦባታል ሌላኛዋ የህዋ ተቀናቃኝ ቻይናም ከሁለት ዓመት በፊት ከምድር ወደ ህዋ የሚተኮስ የኒኩሌር መሳሪያ ሙከራ አድርጋ እንደነበረ የሚታወስ ሲሆን ይህ ደግሞ የአሜሪካንን ስጋት አንሮታል ይህንን ርዕስ ለአተታ ዘገባችን መርጠነዋል ደምሰው ሽፈራው ነኝ የዓለም ሀያላን አገራት በምድር ላይ ከሚያደርጓቸው የምጣኔ ሀብትና ወታደራዊ ፍጥጫዎች አልፈው በህዋ ላይ ትኩረታቸውን አድርገው ለወደፊቱም ሰፊ ዝግጅትና እሽቅድድም እያደረጉ ነው በጨረቃና ለሰው ልጅ መኖሪያነት ተስፋ አላቸው ተብለው የታሰቡ ፕላኔቶች ላይም ቀድመው ቦታ ለመያዝ ሲሯሯጡ የሚታይ ሲሆን ምናልባትም ቀጣዩ የዓለም ጦርነት በህዋ ላይ ሊሆን እንደሚችል ይገመታል ለዚህም ማሳያ የሚሆኑት አገራት በተናጥል እያከናወኗቸው ያሉ የህዋ ምርምሮች እንዲሁም ለወታደራዊ አገልግሎት የሚጠቀሟቸው ሳተላይቶቻቸውን አቅም ማሳደግና በምድር ላይ ላለው ብቻ ሳይሆን በህዋው ላይ ያለው ሽኩቻን ተከትሎ ይፈጠራል የሚባለውን ጦርነት ያግዛሉ ያሏቸውን እጅግ የረቀቁ ቴክኖሎጂዎችን እያላበሷቸው ይገኛል ከሰሞኑንም በአሜሪካ የነጩ ቤተ መንግስት የብሔራዊ ደህንነት አማካሪ ጆን ከርቤ ተቀናቃኛቸው ሩሲያ ከህዋ የሚወነጨፍና በዋናነትም ሳተላይቶችን ለማውደም የሚያስችል ግዙፍ መሳሪያ በመስራት ላይ ናት በማለት ተናግረዋል ሩሲያ እየሰራች ነው የተባለው መሳሪያም ለአሜሪካም ሆነ አጠቃላይ በህዋው ላይ ላሉ ሳተላይቶች ደህንነት እጅግ አሳሳቢ እንደሆነና ሩሲያም መ መሳሪያውን ሰርታ ጥቅም ላይ ለማዋል የሚያስችል አቅሙም ሆነ ዝግጁነት እንዳላት የሚያሳዩ መረጃዎችን ማግኘታቸውም ተናግረዋል እስካሁን ሩሲያ መሳሪያውን ሰርታ ጥቅም ላይ ያላዋላይ ሲሆን በቅርብ ጊዜ ውስጥም የሚሆን አይደለም በማለት በቀጣይነት ግን በአሜሪካ ላይ ሊፈጥር የሚችለው ስጋት በቀላል የሚታይ አይደለም ያሉ ሲሆን መሳሪያው ወደ ምድር የሚተኮስ ባለመሆኑ አሜሪካውያን ሊደናገጡ አይገባም ሲሉም ተደምጠዋል ይህንኑ መረጃ ተከትሎም የአሜሪካ ባለስልጣናት መሳሪያው ይኖረዋል በተባለው ቴክኖሎጂ ዙሪያ ያገኙትን መረጃ እየተነተኑና ከአጋሮቻቸው ጋር እየመከሩበት እንደሆነና ፕሬዚዳንት ጆ ባይደንም በዚሁ ዙሪያ የቀረበላቸውን መረጃ ተከትሎ ከሞስኮ ጋር በጦር መሳሪያው ላይ ቀጥተኛ ዲፕሎማሲያዊ ግንኙነት እንዲያደርጉ ተጠይቀዋል ከአሜሪካ መገናኛ ብዙሃን በኩል እየወጡ ያሉ መረጃዎች ሩሲያ እየሰራች ነው የተባለው የህዋ ላይ መሳሪያ የኒኩሌር መሳሪያዎችን የሚታጠቅ ነው እያሉ ቢሆንም ከነጩ ቤተ መንግስት ስለ ጉዳዩ የሚወጡ መረጃዎች ላይ ግን መሳሪያው ከኒኩሌር ጋር የተያያዘ ስለመሆኑ አስተያየት አልተሰጠበትም አሜሪካ መሰል ወቀሳን በሩሲያ ላይ ስታቀርብ የመጀመሪያዋ እንዳልሆነ የሚታወቅ ሲሆን እንደ አውሮፓውያኑ አጣጠር በ2020 የጠፈር ላይ የጦር መሳሪያ ሙከራ አድርጋለች በማለት ወንጅላት የነበረ ሲሆን በጊዜው እንግሊዝም ከአሜሪካ ጎን ቆማ ወቀሳውን አጠናክረው ነበር በጊዜው ሞስኮ ለሁለቱ አገራት ውንጀላ ወቀሳው የተሳሳተ እንደሆነና ተራ የፕሮፓጋንዳ ዘመቻ ነው በማለት አጣጥሎት የነበረ ሲሆን አሁንም በተመሳሳይ መልኩ ሩሲያ መሰል ህዋውን የሚያውክና አሜሪካ እንደምትለው አይነት ጸረ ሳተላይት መሳሪያ እየሰራች አለመሆኗን እንዲሁም ሀሳቡ እንደሌላት ከክሬምሊን ባለስልጣናት በኩል ተነግሯል ሩሲያ ይህንን ትበል እንጂ ከዚህ ቀደም ከአሜሪካ የደህንነት ተቋም በኩል ሲወጡ የነበሩ መረጃዎች እንዳሁኑ እዛው ህዋው ላይ ማስቀመጫውን ያደረገ ባይሆንም ሌሎች ጸረ ሳተላይት የሆኑ መሳሪያዎችን እያመረተች እንደነበረ ሲገልጹ ቆይተዋል በአሜሪካ የኮንግረስ አባላት በኩልም ለሁለት ከፍሎ እያሟገተ የሚገኘው ይህ የሩሲያ ጸረ ሳተላይት መሳሪያ ጉዳይ ከፊሎቹ ያን ያህል አስኪ እንዳልሆነና አላስፈላጊ በሆነ ጉዳይ ዜጎችን ከማሸበር ያለፈ ፋይዳ እንደሌለው ቢገልጹም የተቀሩት ደግሞ መንግስታቸው ጉዳዩን ከሚገባው በላይ በቸልተኝነት እየተመለከተው ነው በማለት በፕሬዝዳንት ጆ ባይደን አስተዳደር ላይ ትችት እየሰነዘሩ ነው መሳሪያው ወደ ምድር የሚተኮስ እንዳልሆነ የተገለጸበት መንገድም አግባብ እና ሩሲያ መሳሪያውን ለማንኛውም አይነት ወታደራዊ ግዳጅ ልታውለው እንደምትችል መታሰብ አለበት የሚሉት የኮንግረስ አባላት ለጥናትና ምርምር ወደ ህዋ በሚያቀኑ ተጓዦች ላይም አደጋ ሊፈጥር እንደሚችል እያስጠነቀቁ ነው በተጨማሪም የኒኩሌር ጦር መሳሪያ ወይም ሌላ አይነት ጅምላ ጨራሽ የጦር መሳሪያ ወደ ጠፈር በማናቸውን መንገድ ማሰማራት የሚከለክለውን የ1967 የህዋ ስምምነትን የሚጥ ሲሆን ስምምነቱንም ሩሲያና አሜሪካንን ጨምሮ ከመቶ ሰላሳ በላይ የዓለም ሀገራት ፈርመዋል ስለሆነም መንግስታቸው ጉዳዩን ከፍ ከፍተኛ ትኩረት ሊሰጠው እንደሚገባ እንዲሁም አሜሪካ ይህንን አይነቱን መሳሪያ ለመቋቋምም ሆነ ለመከላከል የሚያስችል አቅምና ዝግጁነት እንደሌላትም በመወትወት ላይ ናቸው ሌላኛዋ ለእለ ሀያል ሀገር ቻይናም በህዋው ላይ የሚደረገውን የአገራት ፉክክር የተቀላቀለች ሲሆን ከአመታት በፊትም ከምድር ወደ ህዋ መወንጨፍ የሚችል የኒኩሌር መሳሪያ ሰርታ ሙከራ አድርጋለች ከዛም በኋላ በህዋው ላይ ያሉ ስብርባሪ ቁሳቁሶችን መሰብሰብ ና ህዋውን ማጽዳት የሚያስችል ግዙፍ ሳተላይት ልትገነባ እንደሆነም አስታውቃለች በአሜሪካ በኩል ግን ሌሎች ሳተላይቶችንም ከህዋው ለመሰወር ያቀደ ነው በማለት የቻይናን እንቅስቃሴ ስትቃወመው ነበር ሌሎች ከአሜሪካ ና ከምዕራባውያኑ ጋር በተቃርኖ የቆሙ እንደ ኢራንና ሰሜን ኮሪያ ያሉ አገራትም በምድር ላይ ከአሜሪካን ጋር ያላቸውን ፍጥጫ ወደ ህዋው ለማሳደግ እየጣሩ ሲሆን በቅርቡም ተደጋጋሚ ሳተላይቶችን ሲልኩ ታይቷል ይህ ደግሞ አሜሪካ ያመጠቀቻቸው ሳተላይቶቿ ላይ ጥቃትን የሚጋብዝ እንዳይሆን ከፍተኛ ስጋት እንዲገባት አድርጓል በተጨማሪም ከማንኛውም የዓለም ሀገራት በተለየ አሜሪካንን ሊያሳስባት ይገባል የተባለ ሲሆን ምክንያቱም ደግሞ የአሜሪካ የጦር ሰራዊት ክትትል የባህርና የአየር ዳሰሳን ጨምሮ እስከ ጦር ሜዳ ኮሚኒኬሽን በሳተላይት ግንኙነት ላይ በእጅጉን ጥገኛ መሆኑ ነው ለወታደራዊው ብቻ ሳይሆን ለመደበኛው የሲቪል አገልግሎቶችም ሙሉ ለሙሉ በሳተላይቶቿ ላይ ጥገኛ የሆነችው አሜሪካ በምድር የማተስማማቸው አገራት ወደ ህዋው አብዝተው ማማተራቸው ስጋቷን ከፍ እያደረገው ሲሆን ለዚህም ጠንከር ያለ ዝግጅትና ምላሽ ለመስጠት በሰፊው ትንቀሳቀሳለች ተብሎ ይጠበቃል አተታ ዘገባውን ስናዘጋጅ አልጀዚራን አሶሽየትድ ፕሬስ እና ኤዥያን ታይምስን ተጠቅመናል